አፍታ ቆይታው ስለመጠናል ተመልካቾቻችን፣ በቤታችን ላይ ሐሳብ አስተያየት ካላችሁ ስክሪኑ ላይ በመተመለከቱት አጭር የጽሁፍ መልእክት ልትልኩልን ትችላላችሁ። ከዛም በተጨማሪ ይሄኛውና ከዚህ በፊት የነበሩ ውይይቶችን መከታተል ከፈለጋችሁ በዩቲዩብ ገጽ ላይ ሰፊው ምህዳር ብላችሁ መመልከት የምትችሉ መሆኑን እናሳውቃለን። አብራችሁን ቆዩ። እሺ፣ አመሰግናለሁ አቶ ቴዎድሮስ። ምኑን ላንሳ? የተነሳው ላይ መጠነኛ ሐሳብ መስጠት ይችላሉ፣ ግን አሁን ቅድም አቶ ደጀኔ እንዳነሱት ሩመሮች ምን የሚል ሀሳቦች ይነሳሉ። የአማራ ክልል መንግስት ተገቢውን ጥንቃቄ አላደረገም፣ ተገቢውን ጥበቃ አላደረገም እያሉ የሚወቅሱ ሰዎች አሉ። ምክንያቱም አሁን በተባለበት መንገድ ከህግ የበላይነት ጋር አያይዘው እንዲመልሱልኝ ብዬ ነው። በነገራችን ይህ በአማራ ክልል ብቻ የሚጀምር አይደለም። በተለያየ ቦታ ላይ ሰዎች ወደ አደባባይ ሲወጡ ዱላ ይዞ መውጣት፣ የተለያየ ገጀራ ይዞ መውጣት፣ ከዛ ደግሞ ወዴት አደገ? ወደ ጠመንጃ ይዞ መውጣት። ጠመንጃ ይዞ መውጣት በነገራችን ላይ የጀመረው ከዚህ በፊት ይሄ ባህል ነው ሰሜን ላይ የሚባል ነገር አለ። ለሰርግም ለምንም እየተባለ ኮምፕሮማይዝ የሚደረጉ ነገሮች አሉ። ሰውም በየአካባቢው ሲመጣ ደግሞ የተለያዩ ቅድም የጠቀስኳቸው ነገሮች ይዞ መውጣት ጀመረ። አሁን ወደ መጨረሻ ወይንም ጥግ ወደ ሆነ ጉዳይ ተመጣ። ወዴት? ወደ ጠመንጃ ማለት ነው። ይሄ ነገር ጤናማ እንዳልሆነ ይታወቃል። እና አሁን የአማራ ክልል መንግስት ብቻ ሳይሆን ሌላም ቦታ ላይ እንዲህ አይነት ድርጊቶች ሲደረጉ መንግስት ሀይ አለማለቱ በወቅቱ ይህን ችግር ፈጥሮታል ይላሉ። ከህግ የበላይነት ጋር አያይዞ የተወሰነ ይበሉ። አመሰግናለሁ። ከህግ አንጻር ስናየው ሰዎች መጀመሪያ ከመብት አንጻር ስናየው ማንኛውም አካል በተለይ ሰላማዊ ሰልፍም ለማካሄድም ፍቃድ መጠየቅ አለበት፣ መብት አለው። ግን ህጉን ተከትለው ደግሞ ፍቃድ ጠይቆ ነው ሰላማዊ ሰልፍ የሚያደርገው። በአሁን ሰዓት ላይ በሀገር አቀፍ ደረጃ የምናያቸው ሰልፎች በእውነት ሁሉም ቦታ ላይ ፍቃድ እየተጠየቀ ነው ወይ የሚወጣው? በሁሉም አቅጣጫዎች አገሪቷ ላይ ከጫፍ እስከ ጫፍ ያሉት አንድ እሱ ጥያቄ እሱ ነው። ስለዚህ እዛች ጋም ህግ ከተጣሰ እነሱንም በጊዜው ሀይ ማለት ተገቢ ነው የሚል ነገር አለኝ። ይሄኛውስ በእነዛ መልክ ነው ወይ ተወጣው የሚለው አንድ ጥያቄ ነው። ሁለተኛ ምንጊዜም አንድ ፓርቲ ፍቃድ ይጠይቃል ማለት ሰላማዊ ሰልፍ ስብሰባ ለማድረግ ሲፈልግ ጥያቄ ያቀርባል ለክልሉ መንግስት ወይንም ደግሞ ለከተማው አስተዳደር ጥያቄ አቅርቦ ይፈቀድለታል። ከተፈቀደለት በኋላ ግን በቂ የሆነ ጥበቃ ይደረግለታል ነው። በወቅቱ እንደ በቂ የሆነ ጥበቃ ተደርጎላታል የሚለውን ነገር በደንብ ተጣርቶ ቢመጣ ነበር የሚሻለው። በተጣራ ነገር ላይ ባልተጣራ ነገር ላይ መነጋገሩ ትርፉ ድካም ነው የሚሆነው። ስለዚህ ከዚህ አንጻር አንድ መታየት ያለበት በቂ ጥበቃ ተደርጎ ነበር ወይ? በቂ ጥበቃም አንዳንድ ጊዜም ተደርጎ ከውጭ የሚመጣው አካል ሌላኛው አካል በተለያየ መንገድ ታግዞ የሚመጣ ከሆነ ከአቅም በላይ የሚሆንበትም ጊዜም ይኖራል። እሱም እንዳለ ሆኖ ማለት ነው አማራ ክልል ላይ የነበረው ነገር ቅድም የተወሰነ ነገር ለመጨመር ያህል አሁንም ቢሆን እዚች ሀገር ላይ በየአቅጣጫው የሚደረጉ ነገሮች መንስኤያቸው ነው መታወቅ ያለበት። ምክንያታቸው መነሻቸው ምንድን ነው? አግራቤት የሚያደርጋቸው ነገር ምንድን ነው? አንዱ ከህግ አንጻር ብለናል። ከህግ አንጻር ተገቢው ህጋዊ እርምጃዎች በጊዜ ካልመወሰዳቸው አንጻር ነገሮች ዛሬ ዝም ስትል እዛ ዝም ብለ ሌላኛው ቦታ ላይም ቀጣይም ዝም ብያልክ የምታልፍ ከሆነ ተመሳሳይ ነገሮች ለተመሳሳይ ነገሮች ለእንደዚያ ነገሮች ኢንካሬጅ እያደረግ ትመጣለ ማለት ነው። ስለዚህ የመደገም እድላቸው ሰፊ ይሆናል። ሁለተኛው በተለይ ሁላችንም ባለድርሻ የምንባል አካላት ሚናችንን በትክክል መወጣት አለብን፣ በተገቢው መልክ መወጣት አለብን ብዬ ነው ማምነው። ሁሉም ከህብረተሰብ ሚናውን በትክክል መወጣት አለበት። የሀገር ሽማግሌዎች ሚናቸውን በትክክል መወጣት እየተወጡ አይደለም እያልኩ አይደለም፣ ግን ተጨማሪ ሁል ጊዜ ሚናን ያለውን ችግር መሰረት እያደረገን አዳዲስ የሆኑ መንገዶችን እየፈጠረም ሊሆን ይችላል። በአዳዲስ መልክ ደግሞ ሚናችን እየተወጣ መሄድ ስላለብን ነው። ሁሉም አካላት የተፎካካሪ ፓርቲዎችም መንግስትም፣ ቅድም ብለናል፣ የሃይማኖት ተቋማት፣ ሁሉም አካላት፣ መንግስታዊ ድርጅቶች፣ ሁሉም አካላት በትክክል ሚናችን ተወጥተናል የሚለውን ነገር እሱም አንድ ጥያቄ ውስጥ የሚገባ ነው። ስለዚህ አገር የትብብር ውጤት ናት። እንደዚህ አይነት ነገሮች ሁል ጊዜ እኛ ውጤቱን ስለምናየው ነው፣ ፊት ለፊት ያለውን ነገር እያየን ስለሆነ ነው እንጂ ከጀርባቸው ለእንደዚህ ነገር ያነሳሳቸው ነገር ምንድን ነው የሚለውን ነገር ነው ሶልቭ መደረግ ያለበት።
መፍትሄ ማግኘት አለበት። ያንንም መፍትሄ እዛ ላይ መፍትሄ ማግኘት ስካልቻለን ድረስ በቀጣይም እንደዚህ አይነት ድርጊቶች ላለመደገማቸው ቤትም አካባቢ ላይ ላለመደገማቸው ምንም ምክንያት ምንም ጋራንቲ የሚሆን ነገር የለም። አማራ ክልል ላይም ሊሆን ይችላል፣ ከአማራ ክልልም ውጭ ሊሆን ይችላል፣ ሌሎች ክልሎች ላይም ሊሆን ይችላል። ተመሳሳይ ድርጊቶች ማይከሰቱበት ላለመከሰታቸው ምንም አይነት ዋስትና የለንም ነው። ስለዚህ ምን ይባላል ከምልክቱን ሳይሆን ዋና በሽታው መፈወስ የሚባል ነገር አለ። ዋናው ምንጩን የምትፈውስ ምልክቱን ላይ ብቻ የምታተኩር ከሆነ ዋናውን ምንጩ ማታደርቅ ከሆነ ምንጭ ማድረቅ ማለት ችግሩ ማለት ነው። ችግሩ ማታደርቅ ከሆነ ችግሩ እየባሰ ነው። ምናልባት ግን አንድ ነገር ላንሳ እርሶ ላይ እና አሁን የተነሳው ሀሳብ እኮ እንዲሁ ማለት ግልጽ አድርገ ነው መሄድ እንድንችል እዛ ጋር ተቋሙ ቪዲዮዎችን ስንሰማቸው ለምሳሌ ባህር ዳሩን ካነሳን ግንቦት ሰባት አይወክልንም የሚል ነው በዋናነት ማለት ነው። የአማራን ብሔርተኝነት የሚንድ ነው፣ አማራ እንዳይደራጅ የሚያደርግ ነው የሚል ነገር ነው ሲነሳ የነበረው። እንዲህ ብሎ ማሰብ መብት ነው፣ ምንም ክፋት የለውም። ይሄኛውን በሰለጠነና ዘመናዊ በሆነ መንገድ መግለጽ አንደኛው መንገድ ነው። አሁን ልክ አይደለም የሚለው ነገር ከብዙ ቦታ እየመጣ ያለው ጉዳይ ምንድን ነው? እነዚህ ሰዎች ስብሰባ ተደሰብስበው በሰላም ስብሰባቸውን አስፈቅደው የጀመሩትን ስብሰባ ጀምረው እንዳይሄዱ ግን በጉልበት ተገብቶ ባነሮቻቸው ተነቅሎ ተገቢ ያልሆኑ ነገሮች ተደርጎበታል። ይሄን ነገር ልክ ነው ስህተት ነው ብሎ ኮንኖ ማለፍ አይቻልም። እኔም ቅድም እኮ ብየዋለሁ የፖለቲካ ፓርቲዎች ብቻ አይደለም ይሄ መብት እንደ ግለሰብ እንደ ሰው ስታየው ያንዱን ሰው መብት የራስ መብት እንዲከበርልህ የያውን መብት ማክበር መቻል አለብህ። በሰጠነው ልክ እኮ ነው የምናገኘው። ሁል ጊዜ መብት ይከበር ብለህ ስትጠይቅ ሌላውን ሰው መብትን በማክበር ነው መብት የምታገኘው። መብትን በማካፈል መብትን ልታበዛ ትችላለህ። ልክ ሰዎች ፍቅርን በማካፈል ፍቅርን እንደሚያበዙት ማለት ነው። ያንን ማድረግ ስትችል ነው እንጂ መብትን ለመጠየቅ የሌላውን መብት መጣስ በራሱ ምን አይነት መብት መጠየቅ ነው? ነው ይሄ ጥያቄ እኮ ነው፣ ችግር ነው። ይሄ ትክክል እኮ አይደለም። ችግሩ ይሄ ትክክል አይደለም። እንደ ሀገር ግን ለዘለቄታው ማለት ነው የቁጥቁጥ ስራ ሳይሆን ለዘለቄታው እዛ አካባቢ ለአማራ ክልል ላይ የታየውን ብቻ ሳይሆን እንደ ሀገር ለዘለቄታው ውጤት ማግኘት ካስፈለገ የችግሩን መንስኤ በሀገር አቀፍ ደረጃ በትክክል ቁጭ ተብሎ ሁሉም የሚመለከተው ባለድርሻ አካል በሙሉ ተቀምጦ መፍትሄ ሊያመጣ የሚችልበት መንገድ መመቻቸት አለበት ነው። እሺ፣ አመሰግናለሁ አቶ ትግስቱ። መንግስት ህግ የማስከበር ላይ ጉዳይ ላይ ጠንካራ አይደለም። የባህር ዳሩን ያነሳሉ፣ ወሎ ላይ የተደረገውን ጉዳይ ያነሳሉ። እዚህ ላይ እርስዎ ምን ይላሉ? እንግዲህ እንደ መርህ ህግ ማክበርና ዲሞክራሲ ጎን ለጎን የሚሄዱ ናቸው። ህግ ካልተከበረ አናርኪዝም ነው የሚፈጠረው። ምክንያቱም ብዙ ኢንተረስቶች አሉ። 1001 ኢንተረስቶች በእያንዳንዱ በቡድንም በተናጠልም አለ። ሁለተኛ ነገር እስካሁን ድረን የመጣንባቸው መንገዶች በተለይ ፖለቲካ ፓርቲዎች በጥላቻና በፍረጃ ነው። አንዱ አንዱን በጥላቻ ሲፈርጅ የኖረ ነው። ራሱ አሁን ችግሩ በመንግስት በገዢው ፓርቲና በተቃዋሚ ብቻ አይደለም፣ በተቃዋሚና በተቃዋሚ መካከል ያለው መስተጋብር እኔ እበልጣለሁ አንተ ምንም አይደለህም እየተፈራረጀ ማለት ነው። አሁን ለምሳሌ ቅድም ለተባለው ነገር አብሮ የመስራት ነገሮች በተወሰነ ደረጃ የተወሰኑ ፓርቲዎች ይሰራሉ። አሁን ቅድም አቶ ደጀኔ እንዳለው አብንን ከምን አነሳ እንጂ ከጠቅላይ ሚኒስትሩ ጋር የሚሰሩ የፓርቲ መሪዎች አሉ፣ ፓርቲዎች አሉ። እኛ የምንተቸው እንደ አንድነት አግላይ ነው። በተሟላ ሁኔታ ለዲሞክራሲ ግንባታ ራሱ ለውጥ የለውጥ ኃይሉም ትክክል መንገድ እየሄድ አይደለም ነው የምንለው እኛ እንደንትን። ምክንያቱም ሁሉም የኢትዮጵያ ሕዝብ በዘወይ ለውጡ የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ከሆነም የኢትዮጵያ ሕዝብ የሚወከለው ደግሞ በተለያየ አመለካከት ያለው ስለሆነ በተለያየ አመለካከት ባላቸው ፓርቲዎች ይወከላል አሳሰቡ። ስለዚህ ሁሉንም አኩሜት ማድረግ የሚቻልበት እድል መፈጠር አለበት። ሁለተኛ ነገር የተደረገው ድርጊት በምንም መልኩ
ቫይለንስ ካለው እንደ አንድነት የምንቀበለው አይደል? ምክንያቱም ቫይለንስ የሌለው ትግል የሐሳብ ትግል ነው የምንፈልገው። ይሄውን ቀድም ልሃዋል ሐሳባቸውን መግለጽ። ለምሳሌ እዛ አዳራሻኛ የተሰበሰብን እዚህ ውጭ ላይ ደግሞ ተቃውሞ ቢሰለፍ ምን ችግር የለም። ይሄ ዲሞክራሲ ነው፣ ዲሞክራሲ አሰራር ነው። በቃ አላየንም ላይ በሌሎች ሀገሮች ላይ የሆኑ መሪዎች ሌላ ሀገር ላይ መጥተው ጉባኤ እያደረጉ የዛ አገር ነዋሪ ጉባኤ የሚደረግበት ሀገር ነዋሪ መሪዎቹን እየኮነነ ባንዲራቸውን እያቃጠለ የሚቃወም እኮ ህዝብ አለ። በዲሞክራቲክ ተቋማት የታገዘ አስተዳደር ስላለ ማለት ነው። ስለዚህ እኛ ሀገር ግን ሁለቱም የሉ። አሁን በአሁኑ ሰዓት የህግ በላይነት ሊከበር ያልቻለ ዋስትናችን የህግ በላይነት እኮ ዲሞክራሲ ተቋማት መፍጠር ነው። አንዱ ደግሞ ይሄ የፓርቲ ሙቭመንት ነው፣ እንቅስቃሴ ነው። ስለዚህ ፓርቲ ለመደራጀትም ሆነ ራሱን ለመደራጀትም ይንቀሳቀሳል፣ ለማደራጀትም ይንቀሳቀሳል። ራሱን አላማን አስተዋውቆ አባላት ሰብስቦ ለመመዝገብ የሚሞክር ፓርቲ አለ፣ የተመዘገበው ደግሞ ለማደራጀት የሚንቀሳቀስበት አለ። ይሄ እድል መብት ነው። በጣም የሚገርመው ነገር ድሮ ቀደም ሲል ከአንድ ዓመት በፊት ወይም ከዛ በፊት የነበረን ሁኔታ መስተጋብር እንዴት ነው? ብንግባባም ባንግባባም ብንጓደድም ባንጓደድም ኢህአዴግን በጠላትነት በመፈረጅ ከመጥላት አንጻር እንተባበራለን። ተቃውሟችን ኢህአዴግ ላይ ብቻ ነው። አሁን ግን ምናልባት እነዚህ ሰዎች ፓርቲዎች ከሆኑ ብዬ ነው፣ ፓርቲዎች ወይም የሚቋቋሙ ፓርቲዎች ከሆኑ አልናቅም፣ መረጃ የለንም። ግን ተሰባሰበ ኃይል ይመስላል፣ በመፈክራቸው በምናቸው ስታየው ተሰባሰበ ኃይል ይመስላል። እና ራሱ ተቃዋሚ እዛ በተቃውሞ ጎራ ውስጥ ያለው እርስ በርሱ ተቃርኖ ሲፈጥር ይሄ ራሱ አንዱ የዲሞክራሲ መገለጫ ነው። ለኔ አሁን ላልተፈጠረው ምህዳር ትልቅ እድል ፈጥሯል። በፊት በቃ እየተጣላን እየተሳደግ እየተፈራረጅን የሆነ ነገር ሲመጣ ግን ኢህአዴግን ለመውጋት ነው የምንተባበረው። ግን ልዩነት እንዳለን ግን ያሳያል አሁን። ስለዚህ ዞሮ ዞሮ መጥፎ የሚያደርገው ግን አሁን የተያዘው የእንትን ጉዳይ ነው። ምንድነው ይሄ ቫይለንሱ ነው እንጂ ተቃውሞነቱ ምንም ችግር የለውም። አሁን ለምሳሌ ቅድም ሶሎጂን እንደገለጸው የእነሱ መፈክሮች አስቀምጠው ነበር። ለምሳሌ የአማራ ህዝብ ኢትዮጵያን መስበክ ማለት የክርስቶስ ምናምን የሚል ነገር አለ። ይህ ሰዎች ሰብሰቡ የሚያቀርቡ ሀሳብ ሊሆን ይችላል ብዬ ነው የምወስደው። ምናልባት ፖለቲካል ኮኖቴሽን ብዙም ባንሄድበት ሰዎች በፈለገው መንገድ ብለው ለኢትዮጵያዊነት ያላቸውን ፍቅር ከዛ መንፈሳዊ ጋር አያይዘው ሊገልጹት ይችላሉ ሰዎች በፈለገው መንገድ። ሌላው በሌላ መንገድ እንደሚለው ጽንፈኝነት ባናረገው ኢትዮጵያ የምንለው ግን ሁሉም ኢትዮጵያዊ ኢትዮጵያን ነው እኛ የምናስበው። ሁሉም ብሔር ብሔረሰቦች የተካተተች በኢትዮጵያ ነች። አማራው የተለየ ነገር ኖሮ ሳይሆን ብዬ የማስበው እኔ ያለውን ፍቅር ለኢትዮጵያነት ያለውን ፍቅር ከመግለጽ አንጻር የተጠቀሙበት የቃላት አግባብ ነው። ዞሮ ዞሮ በምናነበው ልክ ነው፣ በተረዳነው ልክ ነው የምንተረጉመው። አንድ ኮመን የሆነ ትርጉም የለንም እዚህ ላይና አረዳድ የለንም። እና እኔ የተረዳሁት በዛ መንገድ ስለሆነ ደጋግሞ ስላነሱት ነው። እና ይሄ ጥሩ አይደለም የሚለው ነገር እኔ በጣም የምቃወመው ምንድን ነው፣ እኒህ ሰዎች የተቃወሙት ሰዎች ነገ እነሱ ስብሰባ ቢያደርጉ በተመሳሳይ ሁኔታ ብሞት ይቀበሉታል? ይህ መታሰብ አለበት። ዛሬ ህገ በላይነትን ተጥሶም ይሆን ተደፍሮም ይሆን በሌላ መንገድም ይሆን የተፈረገ የተደረገ ነገር ነገ እነሱስ ቢያደርጉ ሌላው ደግሞ ወገን እንደዚህ ቢያደርግ ደስተኞች ይሆናሉ ወይ? ስለዚህ ነግበኔ ማሰብ አለብን። ሁሉንም ነገር ስናደርግ ነግበኔ ብለን ማሰብ አለብን። ዞሮ ዞሮ ግን መቃወም በራሱ እኔ ዴሞክራሲያዊ ነገሮችን ጅምር ላይ ስላለን ድብልቆሽ ይኖራል እንጂ የዲሞክራሲን እንቅስቃሴን ተግባራዊ ከማድረግ አንጻር ነው መቃወም በራሱ ነው ብዬ ነው የማስበው። ቅድም አንተ እንዳልከው ግን ዘላለም ወደ ጉልበት ወደ ኃይል አሁን ቅድም ፍልውሃ ውሃ እንደማፍሰስ ይሄ ከመጣ አናርኪዝም ነው። ይሄ ደግሞ ዲሞክራሲም የፈለገው አይነት ቢለጠጥም በህግ ሊከለል በወንጀል ይሄ ወንጀል ነው ኩባይዘወይ ማንም ያደርገው ምንም ወንጀል ነው። ስለዚህ በውሃ ልክ አሁን ሰሞኑን ታንኪው ለመንግስት ምለው የሻሸመኔውን ፈርስ ተፈርዶባቸዋል። እንዲህ የተከታተለ ነገሮችን ማስተካከል ጥሩ ነው፣ ነገ ሌላ ነገር ደግሞ አስቸጋሪ ስለሚሆን ስለዚህ በዚህ መልክ ነው የማየው እኔ። እሺ፣ እጅግ በጣም አመሰግናለሁ። ያው እንግዲህ አሁን አጠቃላይ ድምር ከእናንተ በተነሳው ላይ እኔ አሁን የገባኝ ነገር ምንድን ነው፣ ተቃውሞ ዘመናዊ ነው፣ የዴሞክራሲ አንዱን መገለጫ ሊሆን ይችላል። ነገር ግን ጉልበት የቀላቀለ ኃይል የቀላቀለ ሲሆን ግን ሊወገዝ ይገባል ነው። ሰዎች ሀሳባቸውን በዘመናዊና በሰለጠነ መልኩ የትኛውን ቦታ ላይ ማስተላለፍ ማቅረብ ይችላሉ። ሀሳባቸውን ያለመቀበልም መብት ነው፣ መቀበልም መብት ነው።
ለምሳሌ ያን ስብሰባ አክብሮ ለመሳተፍ የሄደ ሰው መስተጓጎል የለበትም መብቱ ስለሆነ አጥቶ እንደማድረግ ማለት ነውና ከዚህ አንጻር ቢታይ መልካም ነው የሚል ነገር መነሳት ይችላል። አቶ ደጀኔ አንድ ሐሳብ ላንሳ። እንግዲህ አሁን ምርጫ እየቀረበ ነው። ምርጫ ሲቀርብ ደግሞ እንደዚህ አይነቱ ውትውታ ጉትጉታ ከህዝብ ጋር የፖለቲካ ፓርቲዎች የመገናኘት እድላቸው ካሁን ከነበረው እጅግ እየጨመረ ነው የሚሄደውና ምክንያቱም ምረጡኝ የሚለው ዘመቻም ስለሚኖር ማለት ነው። ስለዚህ አሁን አልፎ አልፎ የሆነ ቦታ ላይ ሰዎች አንድ ቡድን አንድ የፖለቲካ ፓርቲ ሲሄድ የሆነ ችግር ይገጥማል። በዚህ ሂደት ከቀጠለ ተደጋጋሚ እንደ አይነት ግጭቶችን እንሰማበት እድል ሊኖር ነው ማለት ነው። ስለዚህ ይሄን ከመቅረፍ አንጻር ምርጫውም እየመጣ እንደመሆኑ መጠን ምንድነው መሆን ያለበት? ይሄ ለሁላችንም ፈተና ነው። ለአንድ ሰው ለሁሉም ለከለ ሳይሆን መንግስት ነኝ አስተዳድራለሁ ለምለውም አካል ትልቅ ፈተና ነው የሚሆነው። ለዛ ነው እኔ የምለው መንግስት ያችን የመጨረሻውን ዱላ ከመተማመን ጥሩ ተሰባሰብን ምርጫውንም አንዳንድ ሩ የሚሰማ ነገር አለ። ምርጫውንም በሩቁ የሚፈሩ አለ። ምርጫውን ደግሞ የተዘጋጁበት አለ። አሁን ይሄ ነው አደጋ እያመጣ ያለው። በትክክለኛ መንገድ ሰላማዊ ትግል ኤክሰርሳይዝ የሚያደርጉና ሰላማዊ ትግል ኤክሰርሳይዝ ያላደረጉ ኖርማሊ አንድ ላይ ተደብላልቀዋል። በአሁኑ የፖለቲካ ኮንቴክስት መንግስት ደግሞ ምንድነው ያደረገው? አንጥቶ ብቻ ዘርግፎ ነው ዝም ያለው። አሁንም አንድን ስርዓት ማሳዝ የሚችለው ትልቅ ጉልበት ያለው የህዝብም አደራ የሀገርም አደራ ሁለት አደራዎች የያዘው መንግስት ነው። ሌላ ምንም ሊጠብቁ አይደለም። ህዝብ ከተጎዳ መንግስትነቱ ምኑ ላይ ነው? አገር ከተጎዳ አገርነቱ ምኑ ላይ ነው? እኔ አዲስ አበባ ውስጥ ገብቼ እንዲያረጋለሁ እከሌን ከአዲስ አበባ ስወጣለሁ እከሌን እንዲያረጋለሁ ብሎ አሁን አንዳንድ ብሔር ላይ አንዱ ብሔር ጥቃት እያደረሰ የሚገኝበት ሰዓት ነው። በሌላ መልኩ ደግሞ እንደ ኢትዮጵያ ስንል ኤርትራንም ሽጠን ቁጭ ብለን ኢትዮጵያ አለን የምንልም አለ። ኢትዮጵያ ኤርትራን ከኢትዮጵያ ውጭ የምናደርገዋት ነገ ትግራይም የት እንደምትሄድ እግዚአብሔር ነው የሚያውቀው። አሁን ስለ ኢትዮጵያ የምንዘፍን ዘባኞች ትግራይ ነገ የት ትሄዳለች የምን ለኔ ስጋቴ ነው። ስለዚህ ወደ ጓዳ ወደዚህ የሄድን ነው ወይስ ኢትዮጵያን ለማዳን ወደዛ እየገፋን ነው የምለውም በጣም አደገኛ ፖለቲካ ቪው ነው እያለ ያለው። ስለዚህ ወደ መሀል እዚሁ ብለን የምንበጣበት ከሆነ ዲሞክራሲ የምንለው ዲሞክራሲ ዝም ብሎ አይደለም ከሰማይ የሚወርድልን፣ ከራሳችን ዲስፕሊን ነው የምንነሳው። የራሳችን ዲስፕሊን ለቆምንበት አላማ ዲስፕሊን እንደመሆን አንዱን ዛሬ ይዘን ሌላውን የምንለቅበት ሌላውን ለቀን ሌላን የምንይዝበት አካሄድ ከሆነ ለሀገሪቷም አደጋ ነው የሚሆነው። ለዚህ ዋናው መንስኤ ደግሞ ምርጫም በጊዜና በሰዓቱ በግልጽ አለመደረጉ። ኢትዮጵያ ውስጥ ከ97 ጊዜ ጀምሮ ምርጫ ኢትዮጵያ ውስጥ አልተደረገም። ዛሬ ስንት ዓመት ነው? 16 ዓመት። ሁላችንም እዚህ ኖረናል። እዛን ቅርታ አድርግልኝ እናንተ ወይ ዩኒቨርሲቲ ትሆናለህ ወይ ሃይ ስኩል ትሆናለህ አንተ አድገህ እዚህ ደረጃ የዛሬ 16 ዓመት እኛ ያየነውም የዛን ትንሽ ምርጫ አለ ኢትዮጵያ ውስጥ የሚያሰኝ ነው። ከዛ ጊዜ ጀምሮ ኢትዮጵያ ውስጥ ምርጫ ተደርጎ የአቅም አምባገነናዊ መንግስት ነው ኢትዮጵያ ላይ እየተቀመጠ ያለው። አሁንም ለጊዜው የአፍሽ ወዳ ሳይሆን እንደውም ምንድን ነው የሚለው የኢህአዴግ በአቶ መለስ የሚመራውን ኢህአዴግ አውራ ፓርቲ ብሎ ሰይሞታል። አሁን ደግሞ ህዝብ ምን ይላሉ? እኛ የምንሰማውን ጆሮአችን የሚያደነቅለው ሴትቷ ፓርቲ ወይም ደግሞ ጋለሞታ ፓርቲ ብሎ እንትን የሚሉት አሉ። ስለዚህ በተቃራኒ ከምንሄድ ቁጭ ብለን ለዚች ሀገር የምንሰራ ከሆነ አንዱ የእንጀራ እናት አንዱ የወለደ አባት ወይም የቤት አባት የምንልበት ሰዓት ሳይሆን ኢትዮጵያን ለማዳን
ወይ ባህር ዳር ላይ ችግር መፍጠር አይደለም ወይ ወለጋ ሄዶ ሌላ መፍጠር አይደለም ወይ ደግሞ ሐረር ሄዶ ሌላ መፍጠር አይደለም አለ የተጀመረውን ችግሮች እነሱ ብቻ ፓርቲዎችን መሰብሰብ አይመስልኝ የፓርቲ ስብሰባ አይደለም ኢትዮጵያ ችግር ያለባት በኢትዮጵያ ህግ ያለውን ህግ ብንጠቀምበት ኢትዮጵያን ያስቸገረው ነገር የለም እንደው ምን አልባት መንግስት ራሱ መንግስትና ሃይ ባይነቱ እንዝላልነቱ መጥፋቱ ይሄ ደግሞ ከመኔ መነጨ ነው ከመርጫ ውጪ የመነጩ መንግስታት ማለት ነው እንደው እዛ ላይ ትንሽ በአንድ ደቂቃ ውስጥ እንዲመልሱልኝ ልክ ነው ምናልባት ምርጫዎች ህዝብ ያመነባቸው ምርጫዎች ላይ ኖሩ ይችላሉ አሁን ግን እንደዛ እንዲኖር እየተፈለገ እንዳለ ይስማል በተደጋጋሚና እንደው ግን ለምሳሌ አንድ አመት ቀርቶታል ምርጫው በዚያ አንድ አመት ውስጥ በተሳካ መልኩ ምርጫው እንዲከናወን የፖለቲካ ፓርቲዎች ተንቀሳቅሰው መቀስቀስ ማስተማር የመሳሰሉ ድርጊቶችን ማድረግ ይኖርባቸዋል አሁን ባለው ሁኔታ ግን አይደለም የፖለቲካ ፓርቲ ግለሰቦች እንኳን ካንዱ ወደ ሌላ ቦታ ሲሄዱ የሚፈሩበት ሁኔታ እየተፈጠረ ነው ያለው ምክንያቱም ጅምላ ጥቃት እየተፈጸመ ስላለ ማለት ነው አሁን ይሄ ነገር እንዲቆምና እናንተም የምትጓጉለት እንደ ተቋም የፖለቲካ ፓርቲ የምትናፍቁት ያ ዑነተኛ ምርጫ እንዲመጣ እነዚህ ስራዎች በአግባቡ እንዲሰሩ ከህዝቡም ሊሆን ይችላል ከመንግስት ምንድነው መደረግ ያለበት ለዛ ነው እኔ መጨረሻ ላይ የመጨረሻ መልእክት የሚሆነኝ መሰለኝ እንጂ እኔ ትልቁን የቤት ስራ አባካቹ በአምባገነን ሀገሮች ወይም ደግሞ እንደኛ ሀገር ደሃነን የምንለው ዲሞክራሲ ባላደጉ ሀገሮች ሁለተኛ ደግሞ ከዚህ አሃዳዊ በሆነ ወደ ፌደራላዊ የግል መስተዳደር ሰልፍ ሩል የሚባለውን አስተሳሰቦችን ያመጡ ሀገሮች ትልቁ ሚና ጉልበት ያለው ነው መንግስት ነው እኔ መንግስትን በመጥላት ደረጃ አይደለም እየኮነንኩ ያለው መንግስት ብዙ ስራ ሊሰራ ይችላል መንግስት ደና ፍሬምወርክ ካስቀመጠ ህዝብ በዛ ሊሄድ ይችላል የትኛውም ሀገር መንግስት አጠፋ መንግስት አጠፋ ብሎ የሚኮንን ህዝብ አይቼም አላቅም ኢቭን ሂትለር ያን ሁሉ ህዝብ ሲያጠፋ ትክክል ነው ብሎ አብሮ ከሄዱ በኋላ መጨረሻ ላይ ሂትለርን ሰቀሉ መጨረሻ ላይ ስለዚህ መልካም የሚሆን መጥፎ ህዝብ ተነስተ ይሄን የሚልበት ፍሬምወርክ የሚያዘጋጅበት ምንም ነገር የለም ቦውን የሚያዘጋጀው መንግስት ነውና መንግስት እንደዚህ አይነቶቹን አንደኛ የደህንነት ተቋሙ ማጠናከር እኛ ቀጥታ ከእስር ቤት ስንመጣ ይሄን አሳስበናል የደህንነት ተቋማትን ማጠናከር እነኚህ የምንላቸው የደህንነት ተቋማት ከመከላከያ ጀምረው ፖሊስ ሰራዊት ጀምረው የብሔራዊ ደህንነት ጀምረው በዛውም ቀጥሎ የአቃቤ ህግ ለምን እነኚህ አብሮ ስለሚሰሩ ማለት ነው እነኚህ ለአቃቤ ህግ ዋና የጀርባ አጥንቶች ናቸው ይሄ እውነት ይሄ ተናግቷል ብለን ካየን መንግስት አለ የተረጋጋ ነው የዩናይትድ ኔሽንስ ስብሰባዎች አዲስ አበባ ውስጥ ይካሄዳሉ አፍሪካ ህብረት ስብሰባዎች ይካሄዳሉ ሰዎች ይሄው ባህር ዳር ይሄዳል መቀሌ ይሄዳል የትም ሀገር ይሄዳል ሰው ትራንስፖርት ሁሉ ነገር ይሄዳል ነው ይሄ እውነት ስህተት አለ የምለውን ነው እኔ እያልኩኝ ያለው መንግስትን ብዙ ሚና አለ የምለው ለዚህ ነው ግለሰቦችና ፓርቲዎች ምናልባት ምን ሊያደርጉ ይችላሉ የትግል ውጤት መሸዋወድ የትግል ውጤትን የኔ ነው ማለት ይሄ ሞብ አለ ወይም ደግሞ የቀና